ባለፉት 6 ወራት ብቻ ከጃንዋሪ እስከ ጁን በዚህ 6 ወር ብቻ እዚህ አመት 6 ወር ብቻ ሎስ አንጀለስ በሚባለው ከተማ 172 ሰው ሞቷል። ሎስ አንጀለስ ካውንቲ የሚባለው ኖት ካሊፎርኒያ አይደለም ስቴቱ አይደለም ካውንቲው ሎስ አንጀለስና በአቅራቢያው ያሉ ከተሞች ብቻ 224 ሰው ሞቷል ባለፉት 6 ወራት። ፊላደልፊያ ላይ ባለፉት 6 ወራት 257 ሰው ሞቷል። ዋሽንግተን ዲሲ ዋናው ከተማ 104 ሰው ሞቷል። እና ቦልቲሞርን አይጨምርም አካባቢውን ከተማዎች ሳይጨምር ማለት ነው። ኒውዮርክ 197 ሰው ሞቷል ባለፉት 6 ወራት። ቺካጎ 300 ሰው ሞቷል። በጥቅሉ በአሜሪካ ባለፉት 6 ወራት በሺ የሚቆጠሩ ሰዎች በአሸባሪዎች መሳሪያ ይዘው ዜጎችን በሚገሉ ሰዎች ሞተዋል።